በትግራይና በኢትዮጵያ መንግስታት መካከል በፕሪቶሪያ ና በናይሮቢ የተደረሰውን የሰላም ስምምነት በማስመልከት ከተለያዩ የሃይማኖት መሪዎች ሲቪክ ማህበራትና የህብረተሰብ አደረጃጀቶች ጋር ውይይት ያደረጉት የትግራይ ፕሬዚደንት ዶክተር ደብረጼን ገብረ ሚካኤል የትግራይ ህዝብና መንግስት ሰላም የሁልጊዜም ስትራቴጂክ ምርጫቸው ነው የአሁኑ የሰላም ስምምነትም የትግራይ ህዝብና መንግስት ሲታገሉበት የነበረ ነው ሲሉ ገልጸዋል ቅድሚ ኩናቱን ከምትፈልጦ ብዙሕ ተ ተካይዱ ሁሉ ነገር ብሰላም ኩሉ ነገር ብዘተ كل بحاجة بحجة منجستي خيد እንደምታውቁት ከጦርነቱ በፊትም ሁሉም ነገር በሰላም በውይይትና በህገ መንግስቱ መሰረት እንዲፈታ የትግራይ ህዝብና መንግስት በተደጋጋሚ ሲጠይቅ ነበር የነበሩ ፖለቲካዊ ልዩነቶች በፖለቲካዊ ውይይት እንዲፈቱ ከፍተኛ ጥረት አድርገናል ምክንያቱም የትግራይ ህዝብና መንግስት ሰላም ከምንም በላይ ስትራቴጂክ ምርጫው ነው ፍላጎታችን ሰላም ነው የአሁኑ የሰላም ስምምነትም እንዲሁ በአጋጣሚ የተገኘ አይደለም የዚሁ የሰላም ፍላጎታችን ውጤት ነው በጦርነት ውስጥ ሆነን በረሃ ያለንም ከዛ በኋላ በነበሩ ጦርነቶች ውስጥ ሆነንም ቶክስ እንዲቆም ችግሮቻችንም በሰላማዊ መንገድ እንዲፈቱ ነበር ስንጠይቅ ነበር ነው ይህ ደግሞ የትግራይ ህዝብና መንግስት የሰላም ፍላጎት ነው የሚያሳየው አሁንም ነገም ፍላጎታችን ሰላም ነው የተደረሰው የሰላም ስምምነት በፍጥነት ተግባራዊ መደረግ አለበት ያሉት ዶክተር ደብረጻን ገብረ ሚካኤል የትግራይ መንግስትና ሰራዊትም ለስምምነቱ ተግባራዊነት በርካታ ስራዎች እየሰሩ መሆናቸውን ነው የገለጹት አብት ስምምነት በስምምነቱ ያስቀመጥናቸው ነጥቦች ተግባራዊ እያደረግናቸው ነው የተማመንባቸው ጉዳዮች በውሉ መሰረት እንፈጽማለን አሁንም እየፈጸምን ነው ሰላም ስለተባለ ብቻ ሳይሰራበት የሚሰራ ሰላም የለም ስለዚህ በቃላችን መሰረት እንሰራለን ዶክተር ደብረጽያን አክለውም የትግራይ ህዝብና መንግስት ሰላምን የሚያስቀድሙ የሚፈጠሩትን ችግሮች በሰላማዊ መንገድና በፖለቲካዊ ውይይት እንዲፈቱ የሚታገል እንደሆነ በመግለጽ አሁን የተደረሰው የሰላም ስምምነት ተግባራዊ እንዲሆንና ሰላሙ በዘላቂነት እንዲረጋገጥ ሁሉም ሰላም ፈላጊ ወገን በቁርጠኝነት ሊታገል ይገባል በማለትም መልእክታቸውን አስተላልፈዋል ኣብ ኩናት ኮንካ ዝተፈፀሙ ብዙሓት በደላት ግፍዕታት ስለ ዘለዎ ክእለየሎም ስርዓት ዝተቀየሩ ነገራት ኣለው ገታ ሰላም ትቀይረ የብለ በጦርነቱ ጊዜ የተፈጸሙ ግፍና ብድሎች አሉ እነዚህ መወገድ አለባቸው ተጠያቂነት ሊኖርባቸው ይገባል ነገር ግን እነዚህ ሁሉ የሚሆኑት በሰላሙ ሂደት ነው የሰላሙ ጉዳይ መቀየር የለበትም በሰላምና በውይይት ችግሮቻችን የመፍታት እምነታችን አሁንም አይቀየርም አሁን ሁላችንም ወደ ሰላሙ መንገድ ገብተናል የእኛ የዓለም አቀፉ ማህበረሰብ መጨረሻም የሌላኛው ወገን ፍላጎት ተጨምሮበት ስምምነት አድርገናል ስለዚህ የሰላም ስምምነቱ ተግባራዊ እንዲሆን ሁላችንም በጥንቃቄ መስራት አለብን በእኛ በኩል የሚጣል ነገር አይኖርም ሌላኛው ወገንም ሰላሙ ይፈልገዋል ስለዚህ ሁላችንም ለሰላሙ መስራት ይኖርብናል። የአሁኑ የሰላም ስምምነት ማንም እንደፈለገ የሚያፈርሰው አሊያም የሚያከብረው አይደለም ስምምነቱ ሰላሙ በተሻለ መንገድ እንዲረጋገጥ መደላድለን የሚፈጥር ነው ሲሉም ነው ዶክተር ደብረ ጼን ገብረ ሚካኤል የተናገሩት ሕዚ ግን አለም ብዙ ረአዮ ተፈር ውዕሊ ስምምነቱ ዓለም አቀፍ አካላት ባሉበት የፈረምነው ስምምነት ነው ተግባራዊ እንድናደርገው የፈረምነው ሰነድ ነው ታዛቢ ወገን ባለበት የተፈረመ ነው ስምምነቱ የሚጥስ አካል ካለ በስምምነቱ መሰረት እንዲስተካከል ይደረጋል ስለዚህ ማንም እንደፈለገ የሚያፈርሰው አሊያም የሚያከብረው ስምምነት አይደለም በእርግጥ ሁላችንም ጋር የሰላሙ ፍላጎት አለ ስለዚህ የአሁኑ ስምምነት ወደ ተሻለ መንገድ የሚወስድ ስምምነት ነው